ችንጉርሻት ጸጋ ለሻይ እኮ ውሃ ጥጄ ነበረ። ከእሱ ላይ ለሰስ አድርገሽ አታመጭም ነበር ወይ? አሁን ለሙቀ አይ፣ አሁንማ በቃ ትምህርትሽን ይግለጽልሽ፣ የተሳካ እንጀራ ይስጥሽ፣ ወግ ማድረግሽን ያሳየን። ጸጋዬ፣ ያንን ነገር እንዴት አደረግሽው? የቱን ነገር? የጋብቻን ጥያቄ። ዝምታ እኮ መልስ አይሆንም። የሚሆነውን ነገር አገናዝቢና ውሳኔሽን ወስነሽ ለሰዎቹ እናሳውቃቸው። ትምህርቴን ማቋረጥ አልፈልግም። እንደሚያስተምረኝ ቃል የገባውን ያከብራል አይደል? እንዴ፣ በትምህርትሽማ እኔም አልደራደርም። ትምህርትሽን እንድታቋርጭ እኮ አልፈልግም። አስተምራታለሁ ብሎ ቃል ገብቷል። እሺ ብያለሁ። ምን አልሽ ጸጋ? እሺ ነው ያልሽው? አዎ። እሰይ የኔ ልጅ ጎበዝ አስተዋይ፣ እኔንም እንደው ከጭንቀት ነው የገላገልሽኝ። እናትሽ ራሱ ስትሰማ እንዴት ደስ እንደሚላት። እንዲያውም አሁኑኑ ደውዬ ልንገራት።
አንዴ ሰዎች አንዴ ወደዚህ። ትልቅ ዜና አለኝ። የፍለፊታችሁ ምታዩት ጓደኛችሁ ሊሞሸር ነው። ዋው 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 ዲ ወንደሳለ ወርድ ወንደሳለ ወንደሳለ ባብላሪ ዲ እንደ የትልቅ ዜና እንዴ? ጓደኛ ወንደሳለ ማምላክ እባክ አስተናግድልኝ። ዛሬ በኔ ነው። ጠጡ እባካችሁ ጠጡ። በኔ ነው። ብዙ ተረት ዋሬ ዛሬ ዝግጅት ነው። ወነታ አስተሳይ ነው። ፓፓፓፓፓ ያበደ ነው አንተ። እዚህ ጋር ስር ትደረጋለች። ፋ አራም ምልባጭ ከዚህ ከሚያምር እጅ ጋር ደግሞ እንዴ እንደሄደው እባክህ። ለዚህ ሰዓት የሚሆን ቆንጆ እርምጃ ይጨመርበታል። ሙሉ ዝነጣ አርማምር ተገኝቷል። ወይ ልትሄድ ነው? አማይ ቆይ የማንን ሰዓት አርገህ ነው? የኔ ነው ወይ? ያምራል አይደል? ይሄንም ያህል ሰዓት በምን ገዛኸው? እንዴ ማይ ስራ እየሰራ አይደል እንዴ? በደሞዜ ነው። ይሄ ሰዓት በሺዎች የሚያወጣ እንደሆነ ያስታውቃል። ያንተ ደሞዝ 1000 እንዴት ሊሆን ቻለ? እንትን እኮ ነው ማይ፣ በስራ የተደሰቱ ደንበኞች ቲፕ ሰጡኝና እሱን አጠራቅሚ ለማስታወሻ ብዬ ነው የገዛሁት። ቢሆንስ ለአንተ እንዲህ አይነት ውድ ሰዓት ምን ያደርግልሃል? ለምን ገንዘብን ባልባሌ ነገር ታጠፋዋለህ? አስተዋይ ሁን እንጂ ልጄ። እሺ፣ እንደውም የባንክ ቡክ ከፍተህ እዛ ላይ ገንዘብህን አጠራቅመህ ደህና ነገር ላይ ነው ማዋል ያለብህ። በላሁን ትምህርት ቤት ረፍድባል። በል ሂድ። እንዲህ ዮሐንስ ምንድን ነው? እንቁላል አሮብኝ እኮ ነው። እሺ ስቶቡን አጥፋው። ሶኬቱን ቀለል አድርገው ጫጣው። ሴት ልጅ ዮራ ወይ ማለት የተፈጥሮ ግዴታ አለባት። ይሄ የተፈጥሮ ግዴታዋ ሲከሰት ለንጽህና መጠበቆች የሚያስፈልጓት ነገሮች ሊሟሉላት ይገባል። እንደዚህ ብሎ ጥሩ ጥሩ ነው። የሆነ ነገርሽ ነገር ለይተይ ቆይ ደግሞ እንደዚህ ብሎስ ሴት ልጅ የወር አበባ በምታይበት ጊዜ የሚያስፈልጓት ነገሮች እንዲሟሉላት የማድረግ መብት አላት ብሎስ አለም የሆነ ነገርሽ ነገር እሺ በቃ ይሄ መጨረሻ መብት የሚለው ለመንግስታዊ ግዴታ ነው ብንለውስ ይሄ በጣም ጥሩ ነው። እንዘግሽ ላገባ ምን? አዎ የሙሉ ቀን እኔ ጋብቻ ጥያቄ ተቀበልኩ። እንዘግሽ ልትሞሸሪ ነው ወይኔ ታዲያ ምን ስካለ ነገርሽኝ? አይ ማታ ስለሆነ ና። ጸጋል ታገባ ነው። አይ ጸጋል ታገባ ነው። አይ ቤተሽ አሞራው በሰማይ ሲያይሻል፣ አሞራው በሰማይ ሲያይሻል።
ይለኛል። አረ ደዴ ደዴ አለ ሙዚቃ ሆነ ማለኛ ሳይል እናንተ ሃይሎጋ ሃይሎጋ ይሁ ሃይሎጋ ሃይሎጋ ኦ ሃይሎጋ ሃይሎጋ ይሁ አረ ጻድቅ እንኳን ደስ ያለሽ። ለሰርግስ ለዲጄ ምን እንደታስቢሽ እኔ ያለሁልሽ ዲጄ ፓወር አ ቹቢን ቹቢን ቡ አረ እባክህ ምን ዲጄነት ትልቅ ሰዓት ባረገ መሰለኝ። ስማ ስማ ይል እል ዲጄ ኮንክ ግን ያው እንደ ዘፈን እንደከፍቶሽ ችግር የለው። ዳይ ምነው ደስ አላለህ እንዴ ዘመልክ? አንቺ ግን አስበሽበት ነው እንደማድረግ ያወሰንሽ? አዎ ጥሩ ሰው ነው። በዛ ላይ ደግሞ ትምህርቴንም ያስተምረኛል። ሙከራ አንዱ ለሶስት ሙከራ አንዱ ለሶስት ሙሽሪትና ሙሽራ ለባካችሁ ወደ መድረክ በልልታ ዳይት ይዛት ነው እምቢ አለችኝ። ጽቅሽ ሃይሎጋ ሃይሎጋ ይሆ ሃይሎጋ ሃይሎጋ ሆ ሃይሎጋ ጽግዬ ሃይሎጋ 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 ሆ ሃይሎጋ። እንግዲህ ጋሽ ታዴ የልፋታችን ውጤት የምታዩበት ቀን ደረሰ። አረ ደግሞ ምኑን ለፋን ብለህ ነው? ብንለፋም ለመልካም ነገር ነው፣ ዋናው መሳካቱ ነው። እውነት ነው። ያንተን ወግና ማድረግ ለማየት ብንለፋም አይቆጨን። እንግዲህ ካላችሁ ምን ይደረጋል። አዎ አሁን የመጣ ነው ስለ ሰርጉ ልናማክረን። እናንተማ እኮ ዋናውን ነገር ጨረሳችሁት። ያው የሚቀረው እኔን ቆማችሁ መዳር ነው። ባይሆን ጋሽ ባህሩ የፕላዛ ሆቴልን ባለቤት ያውቋቸዋል አይደል? አዳራሽ እንዳንቀደም ቢያናግሩልኝ። እንዴ ሰርጉ ፕላዛ ሆቴል ነው እንዴ? አይሻልም? መቼም በከተማችን ትልቅ ሆቴል እሱ ነው። ሰርጉን በሰፊው ለመደገስ አስበሃል ማለት ነው? አዎ ጋሽ ታደሰ፣ ሰርግ በደንብ ሲደገስ ነው ጥሩ የሚሆነው። ለእኔም ለሙሽሪቷም ቢሆን ክብር ነው፣ ለቤተሰብም ቢሆን ደግሞ ጥሩ ትዝታ ነው። ሰርግ ጥሩ ነገር ነው፣ ነገር ግን ድግሱን ባታበዛው ገንዘቡ ለቤተሰቦቻችሁ ለተለያዩ ነገሮች አይጠቅምም። የተሟላ ቤት አለ፣ ምንም አያሳስብም። ጋሽ ባህሩ ባህሩ ለማለት የፈለገው ከድግሱ በላይ ለኑሮ መታሰብ አለበት ነው። የእኔ ልጅ ትዳር ደስ የሚል ነገር ነው፣ በዛው ልክ ኃላፊነትም አለበት። አይ እንዲህ ባህሩ እውነት ነው። በጥሩ ትዳር ውስጥ መተሳሰብና መቻቻል ያስፈልጋል። ባልና ሚስት ኃላፊነትን ተከፋፍሎ ቤተሰቡን መምራት በጣም ቆንጆ ነው። አይደለም እንደ የኔ ልጅ? ልክ ነው። ሴት ቤቷን ቀጥ አድርጋ የማስተዳደርና ልጅ የማሳደግ ኃላፊነት አለባት። ባልም ደግሞ ተሯርጦ ለቤቱ የሚያስፈልገውን ነገር ማሟላት አለበት። ያው እንደ ዘመናችሁ ነው። ዋናው ነገር መተሳሰብና መፈቃቀራችሁ ነው። እሱ ካለ የሚበጃችሁ እየተመካከራችሁ ታደርጋላችሁ። ማነሽ ምትኬ፣ አረ ምግቡን አምጪው። ጎበዞች፣ እሺ ነገ ደግሞ የቀረውን መታችሁ ትጨርሱታላችሁ። ጎረምሶች ጭርጊ በሉ። እሺ ቻ አለምዬ፣ አንድ ጊዜ ጸጋን እፈልጋታለሁ። አንቺ ሂጂ። ጸጋ ለማግባት መወሰንሽን ሰማሁ። በራስሽ ነው የወሰንሽው ወይስ ቤተሰብ አስገድዶሽ ነው? እነሱ አላስገደሱም፣ እራሴ ነኝ። ማለት በደንብ አስበሽበት ነው የወሰንሽው? አዎ ትሻዬ፣ በደንብ አስበሽበታል። ማለት ለመወሰን ምክንያትሽ ምንድን ነው? ትምህርትሽስ? ትምህርቴ እንደሚያስተምረኝ ግን ቃል ገብቶልኛል። በዛ ላይ ታውቀናል፣ ጥሩ ሰው ነው። እንቁላል እንደዚህ የሚሸራተት ነገር ነው እንዴ? ሽል ብሎብኝ እኮ ነው የወደቀው። ይሄ አውጥቼዋለሁ። ከሱ ላይ ግን በግድ ነው የለቀቀልኝ። ከባድ እንቁላል ላይ አጋጣሚ ተንሸራታችም ተነጠፈ። ምንድን ነው
ዛሬ እኔ ነኝ ቁርስ የምሰራልሽ። አንቺ ምን መግራት ነኪ? እሺ ቢያንስ እንደቀድሙ እንዳይበላሽ ብላግዘ። ከቅድሙ እኮ እንደ ቴክኒክ ብልሽት ቁጥሪ። አሁን ድጋሚ አይፈጠርም። ምግብ መስራት በጣም ቀላል ነገር ነው። እንዴት ነው ክብደሽ የምታስቢው? እኔም ፍርፍር ሰራልሻለሁ። ሂጂ ሚጣ ቆንጂ የፍርፍር ሰርቼ ነው የማመጣልሽ። ቶሎ በይ። እሺ ቢያንስ ይላዘጋጅልኝ። በቃ እጃንቺ ወደሚጠጋ ቶሎ ቤ ሽክን ያለች ፍርፍር ነው ይዘሽ መጣ። ሙሌ ለኔ ሚስቲ ቆንጆ ሚስት ፈልግልኝ። እንደ ጸጋ ወጣ እሱን ከመጠየቅ ትምህርት ቤት በር ላይ ሄዳ አትቆም። በእውነት በድጋሚ እንኳን ደስ አለ። ጸጋ ቆንጆ ልጅ ነው። ተው እባክህ፣ ውበት ብቻውን ምን ያደርጋል? ዋናው ጸባይና ሙያ ነው። የዘመኑ ሴቶች ደግሞ በሰራተኛ ጀርባ ላይ ነው። ሁሉም እንደ ዘመኑ ይለያያል። የድሮ እናቶች ባለማወቅ ይጠጉላሉ እንደሆነ የአሁኖቹም ላይ ይቀጥል እያልኩ ለባላቸው ጊዜ ሰጥተው መንከባከብ አለባቸው። ጊዜ ሊሰጡ ይገባል። ጸጋ እንኳን ራሷ እንክብካቤ ያስፈልጋል። እሱን እኮ ነው የምልህ። የዘመኑ ሴቶች ከባሎቻቸው ሌላ ቅድሚያ የሚሰጡት ብዙ ጉዳዮች አሏቸው። ስራ፣ ትምህርት፣ ሌላም ሌላ። አዎ ልክ ነህ። ሚስት ኃላፊነቷ ባሏና ልጆቿን ማስ መንከባከብ ነው እንጂማ ትምህርት ቤት መስሪያ ቤት የተባለ አይሆንም። ቤት ተቀምጣ ነው የሚሆነው። ጸጋ ትምህርቷን ማቋረጥ አለባት እያልክ ነው? እሱን እንኳን ማድረግ አያስፈልግም። ለነገርከኝ ጸጋ ትምህርቷን በጣም ትወዳለች። በትዳር ውስጥ የባልም የሚስትም ድርሻ የተለያየ ነው። ሚስት ባሏንና ልጆቿን መንከባከብ፣ ቤቷን ማስተዳደር። እኔ ደግሞ ውጪ ሰርቼ ለቤተሰብ የማስተዳደሪያ የሚሆን ነገር ይዤ ከመጣሁ እሷ ቤት ውስጥ ተቀምጣ ቤተሰቧን እያስተዳደረች እኔን ደግሞ በስራ መደገፍ። እንደሱም ከሆነ እየተማሩም ያን ነገር ማድረግ ይችላል። ጸጋ ያን ኃላፊነት ከመቀበል ቀና ነው። እሱን እንኳን ተወ። በዚህ ጉዳይ ግን ጸጋ ተስማምታለች? በትዳር ውስጥ ውሳኔ የሚሰጠው ወንድ ነው። ማን አስተናጋጅ? ሂሳብ አምጣ። ፍርፍር መስራት እንደዚህ ካለፋማ ሌላው እጅሽን ታጥብሻለሁ። አዎ ተዘጋጅ። መጠበቅ ከጀመርሽ ስንት ሰዓት ነው? ስለዘገየብሽ በጣም ይቅርታ። ግን ቆንጆ የፍርፍር ስለሆነ የሰራሁልሽ በሱ ትካሻለሽ። ቤ እንዴት ነው? ቆንጆ ነው እኮ ቢያ እንዳንቺ ባይሆን ቢ ምግብ መስራት ግን በጣም በጣም ልምድ ይፈልጋል። እማዬ ልትጠይቅ ልትመጣ ነው። እውነት? መቼ? ትክክለኛውን ቀን አልነገረችኝም። እርግጠኛ ሰው እነግርሻለሁ፣ ያው እንድትዘጋጅበት ብዬ ነው። ይሄ በላሽ ነው ዳጉርስሽ እንዴ? እንኳን ደህና መጣችሁ።
እንዴ በደንብ እንኳን ደህና ቆየሽ እንደዚህ ዶክተር እስከዳር ትባላለች የማህፀንና የጽንስ ስፔሻሊስት ሐኪም ናት እና በዚህ ሆስፒታል ሚኖረንን ቆይታ ምታስገበኘን መረጃ ምትሰጠንም ታድላ በጣም ወጣት ናት አይደል እንዴ በጣም ደግሞ እኮ በጣም ብዙ አመት እንዳይፈጅ ናት የነግረኛለች አዎ ስፔሻሊስት ለማድረግ ስለዚህ እሺ አመሰግናለሁ አሁን የምትገኙበት ሆስፒታል የፌስቱላ ታማሚዎች ብቻ የሚገኙበት ሆስፒታል ነው ስለ ፌስቱላ አንዳንድ ገለጻ ሰጣችኋለሁ የተለያዩ ክፍሎችንም ተዟዙረን ያለን ማለት ነው መልካም የተለያዩ አይነት ፌስቱላ ቢኖርም በአብዛኛው ጊዜ ሴቶች ላይ የሚከሰተው ኦብስትሪክት ፌስቱላ ታማሚዎች የሚገኙበት ስፔሻሊቲ ሆስፒታል ነው ኦብስትሪክት ፌስቱላ የሚከሰትባቸው ዋና ዋና ምክንያቶች በልጅነት መውለድ ነው በወሊድ ጊዜ ደግሞ ረዘም ላለ ጊዜ ምጥ ሲመጣ ማለት ነው እና ተገቢውን ህክምናና ክትትል አለማግኘት የመጨረሻና ዋናው ደግሞ ትልቁ ምክንያቱ የሴት ልጅ ግርዛት ነው እንደምታውቁት ከፌስቱላን በተጨማሪ በጣም አስቸጋሪና ትልቁ ነገር እሱ ነው በዚህ ላይ ጥያቄ ካላችሁ መጠየቅ ይቻላል እይቁን እዚህ ለመማር ነው የመጣ ነው እዚህ ስለዚህ ፈልጋችሁ ጥያቄ መጠየቅ ትችላላችሁ እሺ ታላቅ እህቴ በልጅነቷ ስለተገረዘች ወሊድ ሳለ በጣም ነበር የተቸገረችው እስከ ሞት ድረስ ሁላ ልደርስ ነበር እና ሌሎች ሴት እህቶቻችን ላይ ደግሞ እንደዚህ አይነት ችግር እንዳያጋጥም ምን ማድረግ አለብን ጥሩ ጥያቄ ነው ጸጋ የሴት ልጅን ግርዛት ለማስወገድ ለማህበረሰቡ ጉዳቱን አስከፊነቱን መናገር አለብን በተለይ ገጠር ለሚገኙ ማህበረሰቡ ላልተማረው ህብረተሰብ ስለ ጉዳቱና ስለ አስከፊነቱ በደንብ ማስረዳት መቻል አለብን ማለት ነው እና ሴት ልጅ በልጅነቷ አገባች የሚባለው በስንት አመት ስታገባ ሴት ልጅ ከ18 አመት በታች ማግባት የለባትም ኢቭን 18 አመት እንኳን ሞልቷት ብታገባ ሰውነቷ እስከሚጠነክር መቆየት አለባት ማለት ነው ታዲያ እሱ ምን እናቆም ማወቅ የሚቻለው ከህክምና ባለሙያ ጋር በመወያየት እንዲሁም ከትዳር አጋር ጋር ግልጽ የሆነ መመካከር ወይ መነጋገር አስፈላጊ ይሆናል ማለት ነው ሌላ ጥያቄ አለ እሺ ስምሽን አስተዋውቂኝና ቀጥ ስሜ አለም እባላለሁ እኔ እንኳን ከፌስቱላ ወጣ ያለ ጥያቄ ነው የምጠይቀው ሳይሽ በጣም ወጣት ነሽ እና በስንት አመትሽ ነው ትምህርት የጀመርሽ እንዴ እውነቴን እኮ ነው ስፔሻሊስት ሆኖ በጣም ብዙ አመት ያለ ብላኛለች ይችላል እድሜ ላንቺ በግል ነግርሻለሁ ሌሎች ነገሮችን ደግሞ ለማሳየት ትንሽ እየተዟዟርን እናያለን ማለት ነው። እሺ ኑ ልጆች ወደ ልጅ በጣም ደስ ይላል ግቢው በጣም ቆንጆ እሺ አሁን የምንገባበት ክፍል ፌስቱላ ታመው ታክመው በመዳል ላይ የሚገኙ ታካሚዎቻችን የሚገኙበት ክፍል ነው ለዛም ነው የተፈቀደልን ስለዚህ ስትገቡ በጸጥታ እሺ እንዴት ዋላችሁ? ነርሷ መጣች? መድኃኒት ቀየረችላችሁ? አያልና ፍቅርተ ይባላሉ። ጠንካራ እህቶቻችን ናቸው። ህክምናቸውን ተከታትለው አሁን በመዳን ላይ ይገኛሉ። አይደል እንዴ? እሺ። አሁን ወደሚቀጥለው ክፍል እንሄዳለን። አሁን ትከታተላላችሁ። እንግዲህ እንደተመለከታችሁት የፌስቱላ ህመም ከባድ የሚያደርገው ምክንያት የፌስቱላ ታማሚዎች ከማህበረሰቡ መገለል ይደርስብናል ብለው ስለሚያስቡ ወደ ህክምና ቶሎ አይሄዱም። ይሄ ደግሞ ነገሮችን ውስብስብ ያደርጋል። ስለዚህ ያካለም ያስነልቦናም ችግር ያስከትላል ማለት ነው። እሺ ዶክተር እኔ እንደዛ ከሆነ እኛ ስራሳችንን ከፌስቱላ በሽታ ለመከላከል ምን ምን ጥንቃቄዎች ማድረግ ይኖርብናል? በጣም ጥሩ። ኦብስትሪክት ፌስቱላ እንዳይከሰት በመጀመሪያ ያለ እድሜ ጋብቻ እንዲሁም ወሊድ
እና የሴት ልጅ ግርዛት ማስቆም አለብን። እዚህ የተሰበሰብነው ደግሞ ከወሰድነው ትምህርት ለማህበረሰቡ ምን ማበረከት አለብን ትያለሽ? እሺ፣ እናንተ ማበረከት ያለባችሁ እናንተ እንግዲህ የነገ አገር ተረካቢዎች ናችሁ። ዛሬ የተማራችሁትን ወደ ተግባር መቀየር መልመድ አለባችሁ። ያ ማለትም ያለእድሜ ጋብቻ መውለድን፣ የሴት ልጅ ግርዛትንም ማስቆም አለባችሁ ማለት ነው። እናቶች በሆስፒታል እንዲወልዱ፣ የጤና ችግር ሲያጋጥማቸው ደግሞ ወደ ሆስፒታል ሄደው እንዲታከሙ ለማህበረሰቡ ግንዛቤ መስጠት አለባችሁ ማለት ነው። ስለዚህ በአካባቢያችሁ የሚገኙትን ሴቶችን፣ የፌስቱላ ታማሚዎችን የመንከባከብ የመጠበቅ ያለማግለል ግዴታ አለባችሁ። አንተ እዚህ ብቻ ምን እየሰራ ነው? ምን ብሬን ቼክ እያደረኩ ነው። አንተ ልጅ ግን ተው፣ ይሄን ቁማር ተው፣ ሱስ እንዳይሆንብህ። ሱስ እኮ በሽታ ነው። አንተ ደግሞ ገና ለገና ሐኪም ቤት መጥቶ ብለህ ሐኪም መጫወት አይደል? አትቀልድ ኃይሌ፣ ይሄ እኮ ቀልድ አይደለም ኃይሌ። እሺ ቆይ፣ ስታሸንፍ እኮ ብዙ ልትበላ ትችላለህ። ቆይ ብትሸነፍስ? አንተ ምን ሆነህ ነው? ፈታ በል እንጂ ዝም ብለህ ቴር ተለቅብኛለህ። ያው እንግዲህ መለስተኛ ናት ለጊዜው። ወደፊት ግን የማስፋት እቅድ አለኝ። የከተማው ሰው የተሟላ አስቤዛ የሚያገኝበት መደብር፣ ልክ እንደ ሱፐር ማርኬት ነገር የመክፈት እቅድ አለኝ። ጥሩ ነው። ልክ እንደ አዲስ አበባ ማለት ነው? አዎ። ግን እንደዛ ለማድረግ የራሱ ያስፈልጋል፣ የሚያስተዳድር የሚቆጣጠር። የጁስ ቤትም የሱቅም ባለቤት መሆን ግን በጣም ጎበዝ ነው። አዎ፣ የጥረቱ ጉዳይ ነው። እውነትህን ነው። የሚገርም ዛሬ ሆስፒታል ያስጎበኘችን በጣም ወጣት ሴት ሐኪም ናት። በዛ ላይ ስፔሻላይዝድ ያደረገች ናት። በዚህ እድሜዋ እንዴት እንደዚህ እንደሆነች እኔና አለም ስንጠይቃት ጎብዛ በመማሯ እንደሆነ ነገረች። በጣም ነው ያደነቅናት። ወይ ግን ሐኪም ቤት ያሉት ሴቶች እንዴት እንደሚያሳዝኑ! እኔን የሚያክሉና ከኔ የሚያንሱ ውላሉ። ግን ዶክተሮቹን በጣም ነው ያደነቅኳቸው። ለምን እንደሆነ ታውቃለህ? በሽታው በራሱ በጣም ከባድ ነው። በዛ ላይ ታማሚዎቹ ደግሞ የስነ ልቦና ጉዳት ስለደረሰባቸው እነሱን ማከሙ ላይ ትልቅ ጽናት ይፈልጋል። ያው እንግዲህ ሙያዬ ብሎ ከገቡበት ግዴታቸው ነው። ቢሆንም በጣም ታጋሽና መልካም ሰዎች ናቸው። በዛ ላይ ደግሞ ሆስፒታሉ በጣም ጥሩ ተደርጎ ነው የተሰራው። የዛሬውን ጨዋታማ ሴት ያሸንፋል። የስፖርት ዜና ቅድም አልሰማም? ከቅርብ ጊዜ ወዲህ ማንቸስተር ሲቲና ሊቨርፑል በተገናኙበት የግማሽ ፍጻሜ ጨዋታ 80%ን ሲቲ አሸንፏል። አረ ሰሞኑን ሲቲ አቋሙ ተመቷል። ግማሽ ፍጻሜ ለማ ሲቲ አይዘናጋም እኮ። ደሞ እኮ እሷት ላሱ ልጆቹን ያሰለፉ ብዙ ያሸነፈ ታሪክ ባለው እኮ አይደለም አይልሻል። እግር ኳስ እኮ ነው፣ የማይጠበቅ ነገር እኮ ሊከሰት ይችላል። በደንብ እኮ ነው ያሰለፉት። ሰማ 80% ግጥማው ያሸንፏል እያልኩ አይደል እንዴ? ደሞ እኮ ሙሉ ነው ያሰስኩ። ሲቲ እንደሚያሸንፍ ግብ ገምትም ሊቨርፑል የሚዋዛ አይደለም። ሙሉን ባታሲስ ይሻላል እንዴ? እኔ ባለፈው ሙሉ አስያር እንዲያቸው ወጡት ጨርቅን ጥዬ ማበድ እኮ ነው የቀረኝ። በዛ ላይ ደግሞ እንደዚህ ሙሉ ስታስ ሲሆን የሚጠመው ነገር አለ። ሲቲ ነው የሚያሸንፍ። አረ ያው እንግዲህ ቁማራል ቋጥር መቋጠር ነው የሚያዋጣው። Since 2011, the Blues have been here so many times,
It is quite extraordinary in the Carabao Cup, the FA Cup for semi-finals and finals, the Community Shield, and of course even in the Premier League when Spurs played here for a couple of seasons as well. The Blues treading a very familiar path, and the City supporters having found whichever route possible on a weekend that is always problematic anyway because of the Easter getaway. But throw in the fact that the train companies decided to do a load of engineering works. And 3-2, the puck comes in. Ake's header. Fernandinho! It took a deflection. What a chance for Fernandinho. Goodness me, it was headed on by Ake, it bounced up, Fernandinho. Liverpool are doing what they can to eat more. They've won the ball back to Blues after Robertson gave the ball away. It's with Fernandinho, who drives City forward. He's played a good ball in. Jesus is round the back. Jesus is in the penalty area. Jesus, Grealish, City are back in the game. City score the ball of the match. And now it's getting on. And maybe we are on the verge of something. Robertson and infield to Thiago Alcantara, and Liverpool in and around the edge of the City penalty area as the volley goes into the back of the net, and City are 3-0 behind. Sadio Mane gets his second. Jack Grealish, the scorer, and I have to say that the Blues have opened up Liverpool with consummate ease, and maybe, just maybe, you are in for a quite special for the second 45 minutes here. Jason, what did you do? ከልጆቻቸው ጋር ገንዘብ ስለሚያገኙባቸው ህጋዊ መንገዶች እንዴት ያገኙትን ገንዘብ በአግባቡ ቆጥበው መጠቀም እንዳለባቸው ግልጽ ውይይት የሚያደርጉ ከሆነ ወደፊት ልጆቹ ከገንዘቡ ጋር የተገናኙ ትክክለኛ ውሳኔ እንዲኖራቸው እንዲወስኑ ያግዛቸዋል። ኃይሌ ሰርቶ ያገኘውን ገንዘብ ውድ ውድ እቃዎችን በመግዛት ማጥፋቱ ትክክል እንዳልሆነ ከእናቱ ተግሳጽ ምክር ተሰጥቶታል። ኃይሌ ከዚህም በተጨማሪ የተለያዩ ስጦታዎችን ለጓደኞቹና ለቤተሰቦቹ ሲገዛ ተመልክተል። የኃይሌ ድርጊት ትክክል ነው ብላችሁ ታስባላችሁ? ትክክል ነው። ያማረውን ነገር መግዛት አለበት። ትክክል ነው። ስጦታ መስጠት ገንዘብ ያበረክታል። አመሮሃ ትክክል አይደለም። ገንዘቡን በአልባሌ ነገር ከመያጠፋ በባንክ ቢቆጥብ ለወደፊት ይጠቅመዋል። ሐሳባችሁን በአጭር የጽሑፍ መልእክት 6013 ላይ ወይም በፌስቡክ ገጻችን ያጋሩን።